السلام عليكم ورحمة الله وبركاته. انت قوياچو سمونو يي بينتيوچ فيديو ميديا لاي يتزواور نو بغروب سبسب يالو بينتيوچ منغر لاي قومو عيسى عليه السلام يالو نبره ترغومو يا املاكاتين الله سبحانه وتعالى سلام بايسوس لاي يهم بلو مالت نو نغر غن انزي بغروب يتسباسبو بينتيوچ عيسى عليه السلام بلو مالت ترغوم من اندو ساياقو نبره سيچو يي نبرو بزيلك بيمنغرو لاي يميچوت وين بيغوتاو يميچو بينتيوچ ميچوبتن علاما سايغباچو اندميچو لتردو يغبال مالت نو ام بيتشا ساون انزي منغله تسبسبو يميچو بينتيوچ ሁለት እውቀት ያልተሞላበት ነጥቦች አንስተዋል። የመጀመሪያው ኢሳ ያላህ ልጅ ነው ሲሉ ነበር። ቁርአን ላይ ኢሳ ያላህ ልጅ ነው የሚል አንዳች ነገር የለም። በእስልምና አስጠሊታና የተጠላ የሰጠና አስተምሮ ብሎ ማለት ምንድነው? ፈጣሪ አላህ ልጅ አለው ልጁም እንደሱ ፈጣሪ ነው አባትና ልጅ እኩል ፈጣሪ ናቸው የሚል የተጠላ የሰጠና አስተምሮ ነው። ይሄንን የተጠላ የሰጠና አስተምሮ የእስላም አስተምሮ መሆኑን እንኳን ሳያውቁ ነው በድፍረት ኢሳ አለይሂ ሰላም ያላህ ልጅ ነው ሲሉ የነበረው ማለት ነው። እዚሁም ላይ ኢሳ አለይሂ ሰላም ማለት በኢየሱስ ላይ ያላህ ሰላም ይሁን ብሎ ማለት ነው። እንግዲህ በኢየሱስ ላይ የፈጣሪ ሰላም ይሁንበት ካሉ በኋላ ዝሮ ደግሞ ኢየሱስ ብቻውን አምላክ ነው ሲሉ ነበር። መጽሐፍ ቅዱስ ላይ ኢየሱስ ብቻውን አምላክ ነው የሚል አንዳች መረጃ የለም። እንግዲህ ወገኖቻችን እንግዲህ እናንተ ካለውቀት ነው የምትናገሩት እኛ መጽሐፍ ቅዱስን ከናንተ በተሻለ እንረዳለን ከናንተ በተሻለ መጽሐፍ ቅዱስን እናውቃለን ያስተማራችሁም ነው። እስኪ መጽሐፍ ቅዱስ ላይ ሉቃስ 24:19 ላይ እንደዚህ ይላል ይሄ ምንድነው አላችሁ እነርሱም እንዲህ አሉት በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነብይ ስለነበረው ስለ ናዝሬቱ ኢየሱስ ኢየሱስ ክርስቶስ በእግዚአብሔር ፊትና በእስራኤል አምላክ ፊትና በሕዝቡ ፊት ጠንካራ ነብይ ነበር እንጂ ብቻውን አምላክ አልነበረም። የሉቃስ ወንጌል 3:22 ላይ መንፈስ ቅዱስ ኢየሱስን የሞድ ልጅ አንተ ነህ ብሎታል። ነገር ግን ክርስቲያን ወገኖቻችን ኢየሱስ ያብ ልጅ ነው ይላሉ። እዚህ ሉቃስ ወንጌል 3:22 ላይ መንፈስ ቅዱስ የሞድ ልጅ ነው ብሎታል። ስለዚህ ኢየሱስ የመንፈስ ቅዱስ ልጅ ነው ወይስ ያብ ልጅ ነው አንዱ ጥያቄ ነው። ሁለተኛው ጥያቄ እዛው ሉቃስ ወንጌል 3:23 ላይ እንደዚህ ይላል ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ነበር። ስለዚህ ኢየሱስ ማስተማር የጀመረው እድሜው 30 ዓመት ሲሆነው ነበር። እዚህ ጋር ምን ረዳው ምንድነው ኢየሱስ ያብ ልጅ ነው ሆነ የመንፈስ ቅዱስ ልጅ ኢየሱስ ልጅነት ለማን ነው? ለአዲስ ኪዳን ነው። ምክንያቱም ከኢየሱስ በፊት የነበሩት የእስራኤል ነቢያት በሙሉ የእግዚአብሔር ልጅ ናቸው፣ የእግዚአብሔር አማልክት ናቸው። ከእግዚአብሔር ምን ተቀብሏል? የተስፋ ቃልን ተቀብሏል። ስለዚህ ኢየሱስ ክርስቶስ ልክ እንደ እስራኤል ነቢያት ሁሉ የአዲስ ኪዳን ልጅ ነው፣ የአዲስ ኪዳን አማልክት ነው፣ የአዲስ ኪዳን መካከለኛ ነው። ስለዚህ ማስተማር የጀመረው 30 ዓመቱ ነው። ለዚህ ነው የአዲስ ኪዳን ልጅ ነው የምንለው። ኢየሱስን ልጅነቱና መምህርነቱ ጌታ ተጠርጎ የተሾመው ለአዲስ ኪዳን ነው የምንለው በምን ምክንያቱ መጥምቁ ዮሐንስ ሲመጣ ነው። ኡምራስን ሄድ ሰልፊ ኡምራልና አድርግ ይሄድ ነው አላህ እንዲቀበለን መቅበል አላህ እንዲያረግልን ዱአ አድርጉልን። ልክ በይተል ሐረም ስንገባ ከአባውን ያሳየን ሰልፊ ቪዲዮ ፎቶ አንዳንዶቻችንማ የፌደራል ኢትዮጵያ ባንዲራና የክልል ባንዲራ ይዘን ሄዳለን። አሸን ሰልፊ ፎቶ ምን ሄደው ለፎቶ ከሆነ ምን አለፈን የመሻውር ግዚያችን ጉልበታችን ለምን ከስራለን? ይጋማ ይሌላችሁ ልጆች በቀላሉ ስኬድ 200 800 200 400 ብር ትከስራላችሁ። ሰዓታችሁን ትከስራላችሁ። ቢያንስ ከ4 ሰዓት እስከ 5 ሰዓት ይፈጃል። ጉልበታችሁን ያ ሁሉ ትለፋላችሁ። ለምን አስፈልገ ለፎቶ ቆማ? አላህ ምን ጠይቀው ነገር አጣን እንዴ? በይተል ሐረም ገብተን ሐረም አላህ ቤት ገብተን ሰልፊ አላህ ምን ጠይቀው ነገር ታጣን እንዴ? ብዙ ሀጃ እኮ አለብንኛ። በየገጠሩ ያሉ መሻሂኮች እኮ በናፍቆትና በእሽቅ እኮ አሉ እኮ ሐረምን እንደው አላህ አንዴ ሐረምን ባሳየን ሐረምን አንዴ አላህ ባስረገጠን እያሉ ያቅም ጉዳይ ሁሌ በናፍቆት ተቀምጧል እየተንገበገቡ። እኛ በቀላል እዚህ በታክሲ ይሄድን ስላገኘን አላህ ስለወፈቀን እኮ ነው። እሱንም አላህ ነው ወፈቀን እኮ በሰልፊ እናርገው በካሜራ የታጀበ ዚያራ እናርገው ከአባ በይተል ሐረም ድረስ ተሄዶ ሰልፊ ፎቶ አይበጃችሁ አይጠቅመም። እህቶቻችን አትክሰሩ፣ ግዚያችሁንም ብራችሁንም ጉልበታችሁንም አትክሰሩ። ኡምራ ካደረጋችሁ ከንያችሁ ንያችሁን ጥርት አድርጋችሁ አድርጉ። ወንድሞቻችንም ልክ እንደዛው በይተላህ አላህ ቤት ተሄዶ ሰልፊ መነሳት ካሜራ ማዞር ትርጉም የለውም። ልፋትን የሚሆነው በስተመጨረሻና ያው እንግዲህ መሰደብ አይቀርም ዛሬ እኔ እንዳስተያየት ነው የተናገርኩት። አላህ ቀናው መንገዱ ሁላችንም ይምራል። ለአላህ ስንል ምንሰራ ለአላህ ስንል ምንዋደድ አላህ ያድርገን እንምለው። ሰላሙ ሰላም አለይኩም። መሐመድ ያምላክ ቃል ነው ብሏል። ይሄ የት
የትኛው ሐዲስ ነው የትኛውስ ሙፈሲር ነው የትኛውስ ሙር ሰላም አለይኩም ወራህመቱላሂ ወበረካቱ እንዴት ቆያችሁ የጴንጤዎች ነብይ አበባው ዶክተር ዛኪርን አላህ ይጠብቀውና የተናገረውን ንግግር ቆርጦ አንጥቶ ጥያቄ ለሙስሊሞች ይያለ ነው ምስኪን የጴንጤዎች ነብይ የሙስሊም ስኮላሮችን የሙስሊም ኡስታዞችን ፎቶና ንግግር ስለማመጣ ዕውቀት የሚገኝ መስሎ ከሆነ እንዳትሳሳት እኔ መስረት ነኝ የሥራተ ነጥብን አጠቃቀም ያስተማርኩ ያለሁት ማለት ነው ምንድነው ያልከው እኔኮ ማስተር ያለኝ ጴንጤ ነኝ ነብይ ያደረጉኝ ጴንጤ ነኝ ስትል ነበር ነገር ግን የሥራተ ነጥብ አጠቃቀምን እንኳን አታውቅም ለማንኛውም ወደ ነሳው ነጥብ ስንመጣ ነብዩ መሐመድ አለይሂ ሰላቱ ወሰለም ያላህ ቃል ነው ብሎ ማለት አላህ የላካቸው ነው ከአላህ የመጡ እነተኛ ናቸው ብሎ ማለት ነው በእስልምና አስተምሮ ያላህ ቃል ነው ብሎ ማለት እነተኛ ነው ከአላህ ነው ንግግሩ ቃል ዋስተምሮቱ ከአላህ ነው ያላህ የተናገረው ሁሉ ደግሞ እውነት ነው ብሎ ማለት ነው ነብያችን አለይሂ ሰላቱ ወሰለም ደግሞ ከአላህ ለመሆናቸው በሱረቱ ሰብእ ላይ አብሳሪና አስፈራሪ አድርገን እንጂ አላህንም ብሏቸዋል አምላካችን አላህ ሱብሃነሁ ወተዓላ በተለያየ ቦታ አብሳሪና አስፈራሪ እንደሆኑና ለዓለም አዝነት እንደላካቸው አምላካችን አላህ ሱብሃነሁ ወተዓላ በቁርአን በግልጽ ተናግሯል ስለዚህ ያላህ ቃል ብሎ ማለት ከአላህ የሆነ እውነት የሆነ ማለት ነው ለምሳሌ ጠቅላይ ሚኒስትሩ ንግግር ነው ብንል ንግግሩ የጠቅላይ ሚኒስትሩ እንደሆነ ንግግሩ የማን እንደሆነ እናቃለን አበበ ተናገረ ጫላ ተናገረ ከበደ ተናገረ ብንል ያ ንግግር ባለቤትነቱ እነማናቸው ነጫላ ነከበደና እናበበናችሁ ስለዚህ ያላህ ቃል ብሎ ማለት ነብያችን አለይሂ ሰላቱ ወሰለም የሚያስተምሩት ከአላህ የሆነ እውነት ነው ብሎ ማለት ነው በእስልምና ምናምን ይሄንን ነው ምናልባት እንደ ክርስቲያኖች ነው አንተ እየተናገርክ ያለው ኢየሱስ የፈጣሪ ቃል የፈጣሪ ነው ስለምትሉ በነገራችን ላይ እንደ ክርስቲያኖች ነው እንደ መጽሐፍ ቅዱስ አይደለም እንደ መጽሐፍ ቅዱስ ከሄድን የፈጣሪ ቃል የፈጣሪ ንግግሩ ነው እንጂ የፈጣሪ ቃል ፈጣሪ ነው የሚል አንዳች መጽሐፍ ቅዱስ አስተምሮ የለም ክርስቲያኖች ምንድነው የሚሉት የፈጣሪ ቃል ፈጣሪ ነው ፈጣሪ ለራሱ ባህሪን ፈጠረ ይያሉ ነው አስባችሁታል ፈጣሪ ለራሱ የሆነው ዘንድ ባህሪን ፈጠረ ምክንያቱም ኢየሱስ የፈጣሪ ባህሪ ነው ስለሚባል ማለት ነው ፈጣሪ ባህሪ የሆነው ዘንድ እንዴት ነው የሚፈጠረው ፈጣሪ ባህሪው እንዴት ይፈጠራል የፈጣሪ ባህሪ ከራሱ ጋር እኮ ያለ የተቆራኘ የማይነጠል ነው በሚገርም ሱረቱል ሁድ ሁለት ላይ እንደዚህ ይላል እንዴ በላችሁ አላህን እንጂ ሌላ አትገዙ እኔ ለእናንተ ከሱ የተላኩ አስፈራሪና አብሳሪ ነኝ ስለዚህ አላህ ቃል ብሎ ማለት ከአላህ የሆነ እውነት ከአላህ የተላኩ ነብይ ናቸው ለማለት የተፈለገ በሱረቱል አንቢያ 107 ላይ መሐመድ ወይ ለዓለማት ህዝነት አደረገን እንጂ አላህንም ስለዚህ ነብያችን አለይሂ ሰላቱ ወሰለም ያላህ ቃል ናቸው ከአላህ ናቸው የሚናገሩት እውነት ነው አላህ የላካቸው ናቸው ማለት ለምሳሌ ሱረቱል ካፍ 27 ላይ እንደዚህ ይላል ከጌታ መጽሐፍ ወደ አንተ የወረደውን አንብብ ለቃላቶቹ ለዋጭላቸው ስለዚህ ለቃላቶቹ ለዋጭላቸው ብሎ ማለት ያላህ እውነት ናቸው ለማለት የተፈለገ በሱረቱ ሰጂዳ 3 ላይ እንደዚህ ይላል ይልቁንም ቀጠፈው ይላሉ አይደለም እርሱ ከጌታ ዘንድ የሆነ እውነት ነው ይላል ስለዚህ ከአላህ የሆነ ቃል ሁሉ ያላህ ክርስቲያኖች ዮሐንስ 1:1 ጠቅሰው የፈጣሪ ቃል ፈጣሪ ነው ብለው ቢተረጉሙትም በግሪክ ሆነው ይጋለጣሉ የፈጣሪ ቃል የፈጣሪ ንግግር ነው ብሎ ሎጎስ ብሎ ይተረጉማል ይሁን እዚህ ጋር ቆም አድርጋችሁ አንብቡ ሰላም አለይኩም ስለ ጃህዙ ቁርአን አጠቃቀም አንድ ነገር ልበላችሁ ይሄው በዛ አይነት መልኩ ነው የሚመጣው እዚህ ጋር ቁርአኑ አለ እዚህ ጋር ደግሞ ማቅሪያው አለ ይሄ ቻርጀሩ አለ ይሄ ደግሞ ኤርፎን ይኖራል እንደዛ ነው የሚመጣው ሲመጣ እዚህ ጋር ያው ቁርአኑን ድምጽ እንዴት እንደምንቀያየር ቁርአኑን እዚህ ጋር የሰማው ድምጽ መጨመሪያና መቀነሻለች ሌላ የቃሪዎች ብዙ አይነት ቃሪዎች አሉ። ለያዩ አይነት ቃሪዎች አሉ እዚህ ላይ የተጫነ በዚህ መደዳ የነሱን እየቀያየረን በሚፈልገው ቃሪ መጠቀም እንችላለን። በሱ ላይ በነሸህ አብደልባሲጥ እንደዚሁ በነሸህ ሚሻው የሚላል የቁርአን አደብ አለ። ቁርአን ሲገለጥ እንደ መጽሐፍ እንደው ይህ ቁርአን በገለጠን ሰዓት ልክ እንደ መጽሐፍ እንደ ታሪክ መጽሐፍ እንደዚህ አይገለጥም። እንደዚህ አይንገላጣም ቁርአን። የቁርአን አደብና የራሱ በዝማ በዝንት አመት ይጣፋል ወይንስ አይጣፋም? አሻራ ይጣፋል ወይንስ አይጣፋም? እስከ ስንት አመት ይቆያል? ከዚህ በፊት ሳውዲ አረቢያ ገብተው አሻራ አርገው ወደ ሀገር የገቡ ሰዎች መመለስስ ይችላሉ ወይ? ወደዚህ ሀገር በቪዛም ይሁን በዚያራም በኡምራም መመለስ ይችላሉ ወይ በሚለው ዙሪያ 5 ደቂቃው 6 ደቂቃ አብራርኪ ዩቲዩብ ቻናሌ ላይ ጭኝላችኋለሁ። ከቲክቶክ ፕሮፋይሌ ስር የዩቲዩብ ቻናል አለ። እሷን በመጫን ዩቲዩብ ላይ ገብታችሁ አዳምጡ መረጃው በሚገባ ዛ ላይ አብራርቻለሁ። ሌላ የረመዳን ዱዓ የኢትዮጵያ ኤምባሲ በረመዳን ከስንት ሰዓት እስከ ስንት ሰዓት እንደሚሰራ ምን ምን አገልግሎት እንደሚሰጥ ያንንም አብራርቺ ቲክማን ነው ዩቲዩብ ፔጅ ላይ ጭኝላችኋለሁ። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ እንጂ ለእያንዳንዱ ኮሜንት ነው መልስ አልሰጥም ወይ ራሱን ስጽፍ ይወጣልሃል።